ተናስተልኝ እንደምላደራችሁ የተከበራችሁ ተመልካቾች ካማራ ቴሌቪዥን ያርብ ማለዳ ሰዓተ ዜናችን እነሆ ተጀምሯል። ሰዓተ ዜናውን እየመራው ተሾማበበ ከእናንተ ጋር ቆይታ አደርጋለሁ። አብራችሁ ነው ነው ስድስተኛው ሀገር አቀፍ ምርጫ ዲሞክራሲያዊና ፍትሃዊ ሆኖ መጠናቀቁን በሰሜን ወሎ ዞን የተወዳዳሪ ተፎካካሪ ፓርቲዎች የጋራ ምክር ቤት ገለጸ። አጠቃላይ የምርጫውን ውጤት ሁሉም በቀና መንፈስ መቀበል እንደሚገባውም የጋራ ምክር ቤቱ አሳስቧል። መረጃው ከዞኑ የመንግስት ኮሙኒኬሽን ጉዳይ ጽፈት ቤት ደርሶናል። አዱኛ ዓለም ጸጋ ያቀርባል። በሰሜን ወሎ ዞን በ1043 የምርጫ ጣቢያዎች ስድስተኛው ሀገራዊ ምርጫ ተካሂዷል። በዞኑ 10 የፖለቲካ ፓርቲዎች ለህዝብ ተወካዮችና ለክልል ምክር ቤቶች እጩዎችን አቅርቦ ተወዳድረዋል። የምርጫ ሂደቱ ሰላማዊና ነጻ እንዲሆን ለማስቻል ከኢዜማ እናት አብን ነጻነት ለኩልነትና ከብልጽግና ፓርቲዎች ተጣጡ የተፈካካሪ ፖለቲካ ፓርቲዎች የጋራ ምክር ቤት አቋቁመው የሚያጋጥሙ ችግሮችን በጋራ ለመፍታት ጥረት ያደርጉ መቆየታቸውን ባደረጉት ውይይት ገልጸዋል። በዞኑ ባሉ ሁሉም የምርጫ ጣቢያዎች የድምጽ አስተጣጥ ሂደቱ በሰላም መጠናቀቁንም የጋራ ምክር ቤቱ ገምግሟል። ዳግኝ ይመር ባላለው የኢዜማ አባል ነኝ። ስድስተኛው ሀገራዊ ምርጫ እንደ ሰሜኑ ስናየው በጣም ጥሩ ነበር። በተለይ በሁሉም የምርጫ ወረዳዎች ምርጫውን ተከታተለናል። ሂደቱን ተከታተለናል። ከተበቀነው በላይ ሆኖ ያገኘነው መጥፎ ጠባሳ ሊጥሉ የሚችሉ ነገሮችን አስቀድመን እየፈታን እየመጣን በዞን ደረጃ የዛም ውጤት ሊሆን ይችላል። ሰሜኑ ላይ በተለየ ሁኔታ በጣም ፍጹም ዲሞክራሲያዊ በሆነ መንገድና አንድም ቦታ ላይ ምንም ችግር ሳይፈጠር ህዝቡ የሚፈልገው መርጧል። ማሪሳ ይባላለሁ። የአማራ ብሔራዊ ንቅናቄ የሰሜኑ ዞን የድርጅት ጉዳይ ኃላፊ ነኝ። ይሄ ምርጫ ብዙ ነገሮችን የተማርንበት ምርጫ ነው። አትሊስት ህብረተሰቡ እሞክለዋለኝ ብሎ የመረጠበት ድምጹን ያስተበቀበት ሰዓት ነው ብዬ ነው የማየው። በዚህ ምርጫ ኢትዮጵያ እንደ ኢትዮጵያ እንዳትገነባ የሚፈልጉት ኃይሎች ያፈሩበት ይመስለኛል። ለምን ብዙ ነገር ይፈጠራም ብሎ ውጅምብር የሚወራበት ምርጫ ነበረ። ከዛም ሲያልፍ የውጭ ጣልቃ ገብነት ገብቶ አገራችንን የሆነ ነገር ያፈርሳታን የሚባልም ነገር ነበረ። ይሄን ሁሉ አስቻይ ሁኔታ ፈጥረና ለዚህ መብቃታችን እንደ ፓርቲ በጣም የተሻለ ሁኔታ ያየሁበት። ስሜ አሊ ኢማም ጓንጉል ባላለሁ። ለነጻነትና እኩልነት ፓርቲ እንግዲህ እንደ ዞናችን የነበረው ሂደት አጠቃላይ ከጅምሩ እስከ መጨረሻው የነበረውን ሂደት የጋራ ምክር ቤታችን ከስር ከስር እየተወያየን ችግሮችን በየሰዓቱ ስንፈታ ስለነበር ምርጫችን ያው በጣም ዲሞክራሲያዊ ፍትሃዊና ዲሞክራሲን በተግባር ያረጋገጥኩበት ስልጣን የህዝብ መሆኑን ያየሁበት የፖለቲካ ምህዳሩ ራሱ ሜዳው ለሁላችንም እኩል ክፍት ሆኖ በደንብ ተወዳድረን ተፎካክረን እንግዲህ ሂደቱም ቆንጆ ነበር፣ ፍትሃዊ ነበር። በሰሜን ወሎ ዞን ባሉ የምርጫ ጣቢያዎች የድምጽ ቆጠራ ውጤት በተቀመጠው የጊዜ ገደብ የተለጠፈ ሲሆን አጠቃላይ የምርጫውን ውጤት ሁሉም በቀና መንፈስ መቀበል እንደሚገባውም የዞኑ የተፎካካሪ ፓርቲዎች የጋራ ምክር ቤት አባላት ጥሪ አስተላልፈዋል። መጀመሪያ መከራከሪያ ያሉት ቅድመ ምርጫና ምርጫው ላይ ያሉት ሂደቶች ነው። ያ ሂደት ትክክል ሆኖ እስከመጣ ድረስ ውጤቱን የማይቀበሉ በምክንያት የለምና ሁሉም ሰው በተለይ አሁን ሀገራችን ካለችበት ሁኔታ አንጻር ሁላችንም አሸናፊዎች ነንና ኢትዮጵያም እንድትቀጥል ማንኛውም የፖለቲካ ተፎካካሪ ፓርቲ የእኛንም ፓርቲ ጨምሮ ውጤቱን በመቀበል ሀገራችን እንድናሻግር ለማለት እፈልጋለሁ። አመሰግናለሁ። ምርጫውን አክብሮ ህብረተሰባችን ከጎናችን እንዲሰለፍ አንድም ድምጽ ቢሆን የህብረተሰብ ድምጽ ስለሆነ እኛ አክብረን ከጎኑ እንሰለፋለን። ምርጫው ምንም እንከን የለሽ ከመሆኑ ጋር ተያይዞ ምንም አይነት ጥርጣሬ ሳይኖረው ወደፊት ከሚመረጠው መንግስት ጋር ከጎኑ በመሰለፍ ያሉ የልማት ፕሮጀክቶችን ማጠናቀቅ አለበት የሚል ሀሳብ አለኝ። እንግዲህ ምርጫው ግቡን አሳክቷል። ሁላችንንም አንድ ያደረገ የዲሞክራሲ ልምምድ ያደረግንበት ምርጫ ተካሂዷል። ከዚህ በኋላ ህዝቡ የፈቀደውን አድርጓል። ይህንን መቀበል ከሁላችንም ይጠበቃል። የጋራ ምክር ቤቱ በቅድመ ምርጫ ወቅት 8 መደበኛና 3 አስቸኳይ ስብሰባዎችን አድርጓል። ወደፊትም በጋራ ለመስራት የጋራ ምክር ቤቱ አባላት ተስማምተዋል። ከምርጫ ማግስት ህብረተሰቡ ወደ ልማት ስራዎች ፈጥኖ እንዲመለስ የደቡብ ወሎ ዞን አስተዳደር ጠየቀ። አስተዳደሩ ምርጫው በሰላም እንዲጠናቀቅ አስተዋጽኦ ላበረከቱ አካላት ምስጋና አቅርቧል። ደጀናባቸው ተጨማሪ አለው። ሰኔ 14 2013 ዓ.ም ተመረተ የተካሄደው ስድስተኛው ጠቅላላ ሀገራዊ ምርጫ ማህበረሰቡ የሚፈልገውን በነጻነት መምረጡን ማሳያ እንደሆነ የደቡብ ወሎ ዞን አስተዳደር ገልጿል። የዞኑ አስተዳዳሪ አቶ ሰይድ መሐመድ ምርጫው የዲሞክራሲ መሰረት የጣለ እንደሆነ ማንስተዋል። ቅድመ ምርጫም በምርጫው ለተም ድህረ ምርጫም ያለው ሁኔታችን የተሻለ ዲሞክራሲ መሰረት የጣለ ሰላማዊ ነጻና ገለልተኛ በሆነ መንገድ የተመረጠ
በህዝባችን ፍጹም የሉዓላዊ ስልጣን ባለቤትነቱን ያረጋገጠ የህዝባችን አሸናፊነት የሚያሳይ ምርጫ ነው ብለን እንወስዳለን። ለዚህ ሂደት ያበቃው ማህበረሰብ ምስጋና ሊቸረግባል ብለዋል። ምንም አይነት ውስጣዊ ጫናም ውጫዊ ጫናም ቢመጣ ከቁም ነገሩ ዝንፍ የማይለው ህዝባችን የምርጫ ጊዜውን ፍጹም ሰላማዊ በሆነ መንገድ እንዲካሄድ ነጻ በሆነ መንገድ እንደወሰን ዲሞክራሲያዊ በሆነ መንገድ ምርጫው እንዲካሄድ ላደረገው ህዝባችን በዞኑ መስተዳደር ስም ላቅ ያለ ምስጋና አቀርባለሁ። በተለያየ ደረጃ ያለው መዋቅር፣ የጸጥታ አካላት፣ ተፎካካሪ ፓርቲዎች፣ የምርጫ ቦርድ አስፈጻሚዎች፣ ታዛቢዎችና የሚዲያ አካላት ለነበራቸው ጉልህ አስተዋጽኦ አመስግነዋል። አቶ ሰይድ በመግለጫቸው ከምርጫ ማግስት ማህበረሰቡ ወደ ልማት ስራው በፍጥነት መመለስ አለበት ብለዋል። የምርጫ ስራችን በተሻለ መንገድ ሰላማዊ በሆነ መንገድ ተቋጭቷል። ፈጥነን ወደ መደበኛ ስራችን አመታዊ በጀቱ ከመጠናቀቁ በፊት ወደ መደበኛ አገልግሎታችን ተመልሰን የህዝባችንን የልማት ጥያቄዎች የኢኮኖሚም ማህበራዊ ልማትም ማረጋገጥ ያስፈልጋል። የጸጥታ መዋቅራችንም እንደዚሁ በተሰጠው ግዳጅ መሰረት ሰላሙን አስጠብቆ መቀጠል ይኖርበታል። አሁን ያለንበት የክረምት ጊዜ ላይ ስለሆን ከነገ ጀምሮ ወደ አረንጓዴ አሻራ ልማት እና ፍራፍሬ ልማት እና ፕሮጀክቶቻችን ወደ መመልከትና ወደ መገምገም መግባት ያስፈልጋል። በዚህ ምርጫ አሸናፊው ህዝብ ነው። ህዝባችን በትክክልም የሉዓላዊ የስልጣን ባለቤትነቱን ያረጋገጠበት ጊዜና ወቅት ቢኖር ስድስተኛው ሀገራዊ ምርጫ ነው። ስለዚህ ያሸነፈው ህዝብ ነው፣ ያሸነፈው ዲሞክራሲ ነው። ውጤቱ ምንም ይሁን ምን ይህን ውጤት ተቀብሎ በጋራ መቆም ለሀገራችን አንድነትና እድገት የነበረን መቀራረብና አንድነት በተፎካካሪ ፓርቲዎችን ማጠናክረን በጋራ እንድንሰራ የከበረ ጥሪዬን ማስተላለፍ እፈልጋለሁ። በምርጫው የታየው መተባበርና አንድነት ወደፊትም ተጠናክሮ እንዲቀጥል ጠይቀዋል። ተፎካካሪ ፓርቲዎች የህዝብ ድምጽ እንዲያከብሩና ምርጫ ቦርድ ይፋ የሚያደርገው ውጤት በጸጋ እንዲቀበሉ ለአማራ ቴሌቪዥን አስተያየታቸውን የሰጡ በሰሜን ወሎ ዞን የቆቦ ከተማ ነዋሪዎች አሳሰቡ። ህብረተሰቡ በማህበራዊ ሚዲያ ከሚሰራጩ መረጃዎች ርቆ ትክክለኛ የመረጃ ምንጮች ብቻ እንዲከታተል አስተያየት ሰጪዎቹ አሳስበዋል። ባላለምዬ ተጨማሪ አለው። ስሜ አስናቀሳ ይባላለሁኝ። የምኖረው በቆቦ ከተማ ነው። በእኔ አካባቢ አሁን ባለንበትኝ ህዝቡ የመሰለውን ይጠቅመኛን ይመራኛን የሚለውን መንግስት መርጧል። የፖለቲካ ፓርቲ አባላቶች ይህን ታሳቢ በማድረግ የተመረጠም ያልተመረጠም ቢሆን ለዚች ሀገር የሚያሻግር ነገር መስራት እንዳለበት ነው የሚሰማኝ። ዘይንያ መሐመድ ባለሁ በቆቦ ከተማ 03 ቀበሌ። የወከባ የውጅንብሮሪ አንፈልግም። በሀገራችን ሰላም ይስፈን። ያለቀው የታረደው የሞተ ህዝብ ውጫጭነት ያለቀሰ ይበቃናል። እንግዲህ ወላ ሰላም ይስፈንልን፣ ሰላም ይስከልን፣ ሀገራችን ሰላም ይሁን። ስሜ ይርጋ ወዳጆ ይባላል። የቆቦ ከተማ ኗሪ ነኝ። ከዚህ በኋላ ያው መሆን ያለበት ማንም ተመረጠ ማንም የምርጫው ውጤት ያው ምርጫ ቦርድ ራሱ እስከሚያሳውቀን ድረስ ገዢ ሆኖ የሚመጣው አካል ከህዝቡ የወሰደውን ቀብድ ተቀብሎ እሱን ህዝቡ ልማት ሰላም ነው የሚፈልገው። ከዚህ በኋላ እንደገና ወደ ኋላ መመለስም ስለሌለብን አሁን ቀጥታ መንግስት ወደ ልማት ገብቶ የስራ እድል ፈጠራ ላይ፣ ሴኩሪቲ ላይ፣ ደህንነት ላይ ብዙ ነገር እንዲሰራልን ነው የምንፈልገው። አሁን ስሜ አለም ወንዱ ይባላል። የምሰራው ራያ ቆቦ ነው። ባጃጅ ታክሲ ነው የምሰራው። ያው እኛ የምንፈልገው ሰላም ነው። ሰላም እንፈልገው ያው የተሸነፉትም በጸጋ ተቀብለው ሰላም እንፈልጋለን። የመረጠም ይሁን ያልመረጠም ይሁን ሀገራችን ከተለያዩ ጥቃቶች ለማዳን ራሳችንን መጠበቅና ተስማምተን ሀገራችን ወደ ቀጣይ ሁኔታ ማሸጋገር ይኖርብኛም ብዬ አስባለሁ። ስለዚህ ያልተመረጠም ቢሆን ደጋፊ መሆን አለበት። ለቀጣይ ተወዳድሮ አሻሽሎ የሚያሸንፍበትን መንገድ አማራጮችን ማቅረብ አለበት ብዬ ነው የማስበው። የተሸነፋችሁ ፓርቲዎች ደግሞ በልክ ሳይሆን በትትና ለቀጣይ ለዛሬ 5 አመት ህዝብ ሆ ብሎ እናንተ እንዲመርጥ በትትና እንጂ በግድ አልተመረጠንም ብሎ ወከባ ረብሻ እኛ አንፈልግም። ቅሬታ ካላችሁም እንኳን በሰላማዊ መንገድ ቅሬታችሁን የማቅረብ ነገር ነው እንጂ ወደ አላስፈላጊ ቫዮለንስ መግባት ምንም አያስፈልግም። ምርጫውን በጸጋ ተቀብሎ ለሚቀጥለው አመት ይሄ የዓለም መጨረሻ አይደለም፣ ለሚቀጥለው 5 አመት ደግሞ የራሳቸውን ስራ ሰርተው አሳማኝ ነገር አቅርበው ያው በህዝቡ ያው ለመመረጥ መስራት ነው ያለባቸው ብዬ ነው የማስበው። ይሄ ዝም ብሎ ፌስቡክ ላይ ምናምን ነገር አንዳንድ ነገሮች ዝም ብሎ ሚዲያ ላይ የሚለቀቁ ነገሮች መቆም አለባቸው። አማራ በፈለገበት ቦታ ተንቀሳቅሶ እንዲሰራም መንግስት
እርምጃ መውሰድ አለበት። ማህበራዊ ሚዲያ ላይ የሚናፈሱ ወሬዎች እነቱን ለማናገር አንዳንዶቹ በጣም ሐላፊነት ይጎደላቸው ናቸው እና እነዛን የሚናፈሱ ወሬዎች ሌላው ማህበረሰብ መቼም ህዝቡ በጣም ሰፊ ነው ሆዱም ሰፊ ነው ያው ቁጥሩም ሰፊ እንደሆነ ሆዱም ሰፊ ነው እነዛን ነገሮች ተቀብሎ ቀጥታ ከመዋጥ ይልቅ ምንጩ ምንድነው እንዴት ነው የሚለውን ነገር አረጋግጦ ለእንደነዚህ አይነት የጥፋት ኃይሎችም ሊሆኑ ይችላሉ እንደዚህ አይነት ነገር ፖስት መልካም መልካሙን ወስዶ መልካም ያልሆኑትን ጥሎ ለወደፊት በእንደዚህ አይነት ነገር ሳይታለል ያው ለሰላሙ ያው ህብረተሰቡን ተባባሪ መሆን አለበት ነው እንግዲህ ወዳ የወከባውሬ ያርዶሬ ይቅር የውሸት ወሬ ይቅር የውሸት የፌስቡክ ወሬ ይቅር ሀቅ ይመስርት ሀቅ ይጥና ማንኛውም መረጃ ትክክለኛ መረጃ መተላለፍ አለበትኝ በየነው ማሰበው ስለዚህ ትክክል ያልሆነ ሀገር የሚያፈርስ እርስ በርስ ሊያጣለ የሚችል ነገር መኖር መቻል የለበትም ይችን ሀገር ለማፍረስ የሚያስቡ ኃይሎች ካልሆኑ በስተቀር ሀገራችን እንገነባለን ለቀጣይ የተሻለ ህይወት ይኖረናል ብሎ የሚያስብ እንደዛ ያደርጋል በያላስብም ስለዚህ ማህበረሰቡ ይሄን ነገር አውቆ ተገንዝቦ ሊሄድ ይገባል በያስባለሁ በመንገድ ችግር ይደርስባቸው የነበረውን ማህበራዊና ኢኮኖሚያዊ ችግር ለመፍታት በራሳቸው ተነሳሽነት መንገድ እየሰሩ መሆኑን በምዕራብ ጎጃም ዞን ጃቢ ጥናን ወረዳ የጎረፍ ቀበሌ ነዋሪዎች ተናገሩ። ያደገ የመጣው የህብረተሰቡ የመልማት ጥያቄ በመንግስት አቅም ብቻ የሚመለስ ባለመሆኑ የመሰረተ ልማት ስራዎች በህብረተሰቡ ተሳትፎ እንዲሰሩ የማስተባበር ስራ እየሰራ መሆኑን የዞኑ መንገድና ትራንስፖርት መምሪያ አስታውቋል። መረጃው የምዕራብ ጎጃም ዞን የመንግስት ኮሙኒኬሽን ጉዳዮች ጽፈት ቤት ነው። ሰለሞን አሰፌ እንደሚከተለው ያቀርባል። በምዕራብ ጎጃም ዞን ጃቢ ጠናን ወረዳ ከሚገኙ ቀበሌዎች መካከል አንዱ የጎረፍ ቀበሌ ነው። ቀበሌውን ከወረዳ ዋና ከተማ ማንኩሳ የሚያገናኝ መንገድ ባለመኖሩ ይደርስባቸው የነበረውን ችግር የቀበሌው ነዋሪዎች እንዲያስታውሱታል። በዚያ ሰሞን አንድ ወንድማችን እዚያ ሞተ። ከዚህ ተነስተ በመወፈር ነው ተንጠልጥሎ እንደ ድሮ ተሸክሞ በመወፈር ሰው አንጠልጥሎ ይዞት ሄደ አልተረፈም ሞቶ መጣ። ስንት ችግር አለብን። እስቲ ተዚህ ዞስተ ማንኩሳ በጋሪ ይሄደ ተሞትም ተስንትም ይደረሳል። በጋሪውም በጋሪ ሌላ ለነገር እንኳን የለም። የቪያ የሚገበይበት ሴቶች ወጥም ይገቡበት አምቡላንስ የሚገባበት ጠፍቶ ብዙ ከእናት ሞትም የተለዩ አሉ። ብዙም መታከም ይችሉ ደግሞ መም እየጠናባቸው የአልጋ ቁራኛ ይሆኑም ነበሩ። የነን ችግር ለመፍታት በራሳቸው ተነሳሽነት ገንዘብ በማዋጣትና የጉልበት አስተዋጽኦ በማድረግ 5 ኪሎ ሜትር መንገድ እየሰሩ ነው። መንገዱ ተጠናቆ አገልግሎት እንዲሰጥ መንግስት የቁሳቁስ ድጋፍ እንዲያደርግላቸውም ጠይቀዋል። እኔ ማሽነሮች አሉ ተጠርን የመሳሰለ ነገር አለ። ገንዘብ እንደምታው የለው ያርሶ አደር ማለት ነው። ገንዘብ የለው 20 ሺህም ተስፋ ነው 30 ሺህም ተስፋ ነው ሁለት ቢያጆ ተጠርም ተስፋ ነው። እና ያለውን መቼም ልጆቹ ብዙ ቢሆንም የመንግስት እኛንም ቢዳስን እንደዚህ ቢረዳን ተደራሽ ቢሆን የተጀመረው ቢቀጠል ሪዳንሽ ነው ተዚህ በኋላም ያስፈልጋል። በህብረተሰቡ ተሳትፎ በሚሰሩ መንገዶች የማህበረሰቡ ማህበራዊና ኢኮኖሚያዊ ችግሮች እየተፈቱ መሆኑን የተናገሩት የጃቢ ጠናን ወረዳ ምክትል አስተዳዳሪ አቶ አንማው ንጉሴ ናቸው። ህብረተሰቡ ያነሳውን የገንዘብና የቁሳቁስ ድጋፍ ጥያቄ በተለያዩ ችግሮች ምክንያት መመለስ አለመቻሉንም ተናግረዋል። የህብረተሰብ ተሳትፎ ሲኖር መንግስትም ቢጨመርበት መንገዱ ያማረ እና የደረጃውን ያደገ ይሆን ነበርና በዚህ ልክ በዚህ አመት ጎረፍን ለመደገፍ ቀርቶ ሌሎችም ስራዎች ከአቅማችን በላይ ሆኖ መደገፍ አልቻልንም። እኛ ያደረግነው እነሱን አስተባብረን ስራዎች ጀመር። ስራው ከተጀመረ በኋላ ሌሎች ተለይ ማሽነሪ እንደዚህ የሚያግዙ ሰዎች ካሉ እነሱን ትብብርን ጠይቃለን በሚል ተነጋግረናል። እንግዲህ የሚቻል ከሆነ እነሱን የማስተባበርና የማገዝ ነው። በተያዘው በጀት አመት በዞኑ በህብረተሰቡ ተሳትፎ ከ129 ኪሎ ሜትር በላይ መንገድ ሲገነባ 136 ኪሎ ሜትር የነባር መንገዶች ጥገናም ተካሂዷል። ያደገ የመጣው የነዋሪው የመልማት ጥያቄ በመንግስት አቅም ብቻ እንደማይመለስ የተናገሩት የምዕራብ ጎጃም ዞን ንግድና ትራንስፖርት መምሪያ ኃላፊ አቶ አይችሉህም ሀብታሙ ማህበረሰቡን በማስተባበር ወረዳዎችንና ቀበሌዎችን ከዋና መስመር ጋር የሚያገናኙ መንገዶች እየተሰሩ ነው ብለዋል። የጎረፍ ቀበሌ ነዋሪዎች ያነሱትን የቁሳቁስ ድጋፍ ጥያቄ ለመመለስ መምሪያው እየሰራ መሆኑን ነው አቶ አይችሉህም የተናገሩት። ማህበረሰቡ በዚህ መንገድ ሀብት እያሰባሰበ ኢቭን ዲዛይን እየሰራ በመዋጮ ዲዛይን እያሰራ የመንገድ ዲዛይን ያሰራል፣ የድልድይ ዲዛይን ያሰራል። ይሄን እያሰራ በቃ ይሄ የኔን ድርሻ እዚያ ድርሻ አለሁ እናንተ አግዙኝ የሚል ጥያቄ እየመጣ ነው። ሶ ያንተን አቅም አሰባስበ ደግሞ ይህን ጥያቄ ለመመለስ መልካም አጋጣሚ ተፈጥሮ አላልና ለእኛ
ትንሽ የመንግስት አቅም ይዘ ወደ ማህበረሰቡ ተጠጋ አሁን ያልተዳረሰ የመንገድ መሰረት ማቶችን በቀላሉ ለማዳረስ በቀላሉ ማህበረሰቡ ጋር ለማድረስ እንደ መልካም አጋጣሚ እየተጠቀምንበት ያለ ነውና እኔ ማህበረሰቡን ተሳትፎ በጅጉ ከፋር ገመጠቀም አለብን የሚል የግምገማ ሐሳብ ነው ማስቀመጥ መንገዶቹን በማህበረሰቡ ተሳትፎ መገንባታቸው ስራው በጥራትና ባጭር ጊዜ እንዲጠናቀቅ ጉልህ አስተዋጽኦ እንደሚኖረውም መምሪያ ኃላፊው ተናግረዋል። የአማራ ክልል ትምህርት ቢሮ በሰሜን ጎንደር ዞን ለሚገኙ ከፍተኛ ሁለተኛ ደረጃ ትምህርት ቤቶች ከ6 ሚሊዮን ብር በላይ ወጪ የትምህርት ግብዓት ማቅረቡን የዞኑ ትምህርት መምሪያ አስታወቀ። የዞኑ ትምህርት መምሪያ ምክትል ኃላፊ አቶ ባየ መርሻ በዞኑ ከፍተኛ የሆነ የትምህርት የግብዓት እጥረት እንዳለም ጠቅሰዋል። በትምህርት ቢሮ የገንዘብ ድጋፍ በዞኑ ለሚገኙ ሁሉም የሁለተኛ ደረጃ ትምህርት ቤቶች ግብዓት የማሟላት ተግባራት መፈጸማቸውን ተናግረዋል። ከ3470 በላይ የቤተ ሙከራ ሼልፍና መቀመጫ ወንበሮችን እንዲሁም የቤተ መጻሕፍት ጠረጴዛና ተገጣጣሚ ወንበሮች ተሰርተው ወደ ሁሉም ወረዳዎች መሰራጨታቸውን ምክትል መምሪያ ኃላፊው ገልጸዋል። በየጊዜው ከሚጨምረው የተማሪ ቁጥር ጋር በተያያዘ የግብዓት እጥረት በተለይ ደግሞ የመቀመጫ ወንበር በሙሉ የተቀረፈ ባለመሆኑ ከመንግስት ድጋፍ ባሻገር ትምህርት ቤቶች በራሳቸው ህብረተሰቡን በማሳተፍ ሀብት ማሰባሰብ እንዳለባቸውም አሳስበዋል። ትምህርት ቢሮው ላደረገው ድጋፍ ምስጋና አቅርቧል ሲል ዘገበው የሰሜን ጎንደር ዞን የመንግስት ኮሙኒኬሽን ጉዳዮች መምሪያ ነው። በክረምት ወቅት የሚከሰተው ጎርፍ በአካባቢው የሚገኘውን ደረቅና ፈሳሽ ቆሻሻ በመሸከም ለአካባቢው ብክለትና ለተለያዩ ወረርሽኝ እንዳያጋልጥ ስጋት እንዳደረባቸው የባህር ዳር ከተማ ነዋሪዎች ገለጹ። የአማራ ክልል ጤና ቢሮ በክረምት ወቅት በቀላሉ የሚስፋፋ ወረርሽኝ ለመከላከል ማህበረሰቡ አካባቢውን ማጽዳትና የጎርፍ ማፋሰሻ ቦዮችን ማዘጋጀት እንዳለበት አሳስቧል። ትርንጎ ይርሳው። የክረምት ወራት በዛ ያለ የዝናብ መጠን ያለበት ወቅት እንደመሆኑ የጎርፍ አደጋዎች በስፋት ይከሰታሉ። ጎርፍ በአግባቡ እንዲፈስ ማድረግ ካልተቻለ በአካባቢው የሚገኘውን የደረቅና ፈሳሽ ቆሻሻን በመሸከም አካባቢው እንዲበከል ያደርጋል። በባህር ዳር ከተማም ችግሩ ጎልቶ ይስተዋላል። ይህ መሆኑ ለተለያዩ ተላላፊ በሽታዎች እንዳይጋለጡ ስጋት ያለባቸው መሆኑን ያነጋገርናቸው የባህር ዳር ከተማ ነዋሪዎች ተናግረዋል። በተለይ ደግሞ ክረምት ከመሆኑ አንጻር ደግሞ የመጉላት አቅም ይኖረዋል። ቆሻሻው ማለት ነው። ያ ቆሻሻ ተከሰተ ማለት ለተለያዩ በሽታዎች እኛ የመዳረግ እድላችን በጣም ሰፊ ነው። ቆሻሻ ዝናብ በሚዘንብስበት ሰዓት ቆሻሻ ክምችት ይኖራል። ጎርፍ በየቦታው ያጠራቀማቸው በየቦታው ይመጣሉ ቆሻሾቹ እና ይዛኔ በወረርሽኝም ለጉንፋን ምክንያትም ያጋልጻል። እንደገና ወባ ምናምን ይፈጠራል። ከጎርፉ ጋር ሌሎች ደግሞ ባዕድ የሆኑ ነገሮች ማህበረሰቡም ይጨምራል። ለምሳሌ እንደ ሃይላንዶች ቆሻሻዎችን ጭምር ስለሚጨምር ይሄ መጥቶ ይሄን አካባቢ ቱቦ እየዘጋ ወደ ውጭ ይወጣል። በየወጣበሳ ደግሞ አብዛኛው ጻናቶች ደግሞ የሚጫወቱበት እዚው መንገድ ስለሆነ ሌላ እዚያ አካባቢ ግሪን ኤሪያ ወይ መዝናኛ ስለሌለ ክረምትን ተከትሎ የሚመጣው የኮሌራ በሽታ ጋር ተያያዥነት ያለው ስለዚህ በዛ ምክንያት አብዛኞቹ ለዚህ በሽታ ተጠቂዎች ይሆናሉ። በጎርፍ ምክንያት አካባቢ መበከል ለወረርሽኝ መከሰት አይነተኛ ምክንያት ነው። በክረምት ወቅት የሚከሰተውን ወረርሽኝ ለመከላከል ማህበረሰቡ በቅንጅት አካባቢውን ማጽዳት አለበት። የባህር ዳር አቀማመጥ ጎድጓዳ ስለሆነ ከላይ ከዲባንቂ አካባቢ አንስቶ ከላይ ከይባብ ከዩኒቨርሲቲው አንስቶ በዚህ ከኤርፖርቱ አንስቶ ከኤርፖርቱ በዚህኛው ሳይድ አንስቶ የሚመጣው ጠቅላላ ውሃ የሚያልፈው በዚህ ነው እና መንግስት ያንን አስጠርጎልናል በሚገርም ሁኔታ ማለት ነው። ይህንን ምርጥ አድርጎ ነው ያሰራው። ግን በጋ ማን ነው የሚጥለው? የኛው ማህበረሰብ ነው ያንን የሚዘጋው። በመዘጋጃም ወይም የሰፈሩ ሰዎች ደግሞ በዚህ በክረምት ሰዓት ተነጋግረው ያው ያለውን ቆሻሻ የግቢውንም ወይም የሁሉም ነገር የጎርፍ ሰዓት በሚከማችበት ሰዓት ያንን ያው በማጽዳት ሆነ እንከላከላለን። አሙሳሙስ ፕሮግራም አለው አሁን እዚህ ሰፈር ቆሻሻ እያጠራቀመ ያጸዳል። ቱቦ የመጠረቅ ስራታል። ነገር ግን አሁንም በተከታታይ ከላይኛው የሚመጣው ነገር ግን ሙሉ ሙሉ በቅንጅት እስካልተሰራ ድረስ በአንድ አካባቢ የሚሰራው ስራ ችግሩ ይፈተዋል ተብሎ አይታሰብም። ስለዚህ የቅንጅት ስራ ያስፈልጋል። ለአብነት የባህር ዳር ከተማን አነሳን እንጂ በክልሉ የተለያዩ ቦታዎች በጎርፍ ምክንያት ወረርሽኝ ሲከሰት ማየት የተለመደ ነው። በቀላሉ ሊስፋፋ የሚችል ወረርሽኝ መንስኤው ብክለትን የሚያመጡ የደረቅና ፈሳሽ ቆሻሻ ነው። ቆሻሻ በአግባቡ ካልተወገደ በጎርፍ አማካኝነት ወደ ተለያዩ ቦታዎች በመዳረስ ህብረተሰቡን ለጤና ችግር እንደሚያጋልጥ በአማራ ክልል ጤና ቢሮ የሃይጂን ሳኒቴሽን አስተባባሪ አቶ ክንድ ያለባቸው ገልጸዋል። የደረቅ ቆሻሻ፣ የፈሳሽ ቆሻሻ በአግባቡ ካልተወገዱ በጎርፍ አማካኝነት ከምንጠጣው ውሃ ጋር ከምንበላው ምግብ ጋራ ብክለትን ያመጣሉ። እነዚህን ባለማድረጋችን የሚመጡ ብዙ አይነት በሽታዎች አሉ። ለምሳሌ ተቅማጥ፣ እንደ ታይፎይድ፣ አተት ወይም ኮሌራ የምንለው
እንዲመሰሰሉ በሽታዎች ከከረምት ጋር ተያይዞ ሚስፋፉ በቀላሉ ሊስፋፉ የሚችሉና ከጎርፍ ጋር የሚያያዙ ናቸው ማለት ነው። የጎርፍ መውረጃ ቦዮችን በማጽዳትና ጎርፍ በአግባቡ እንዲፈስ በማድረግ ፈሳሽና ደረቅ ቆሻሻን በማስወገድ ህብረተሰቡ ጤናውን እንዲጠብቅ አቶ ክንድ ያለባቸው አሳስበዋል። ማህበረሰባችን የመጀመሪያው ጤና ኤክስቴንሽኖች በሚያስተምሩት መሰረት ዲሽ ቦዮች ላይ ምንም አይነት ቆሻሻ ድንጋይ የመሳሰሉትን እንዳይዘጉ ጥራት ማድረግ መቻል አለበት። እነዚህ ደረቅ ቆሻሻ በግቢውን ተንካለ እንዲያቃጥል ፈሳሽ ቆሻሻን በአግባቡ ማስረግ በሚችልበት የጉድጓድ እንትን ውስጥ እንዲያስገባ ነው። ስድስተኛው ምርጫ ሰላማዊ ፍትሃዊ ዲሞክራሲያዊ ሆኖ አገር ማለትም ኢትዮጵያ በሰላም የምትኖርበት ወጣቶች አዛውንቶች ህፃናቶች ሰላም አየር የሚተነፍሱበት እንዲሆን የሰላም እናቶች ምኞታችን ነው። አገራችን በሰላም እንድትጠበቅልን አፈሯን በጥጦ ቢጠጡት መዳኒት ሆነች አገራችን እንዳትጠፋፋብን ተሸነፉትን በሰላም ሽንፈታቸውን ተቀብለው እችን አገራችን በሰላም እንዳይናቸው ቢለን እንዲጠብቁልን አደራ ለመስጠት ነው የመጣሁት። አደራ ምንለው ለልጆቻችን ለሀገራችን ለወገናችን ምርጫው በፍቅር በሰላም እንዲጠናቀቅልን ተሸናፊውም አሸናፊውም በፍቅር ወንድማማችነት እንዲቆዩልን አደራ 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 እንላለን። አገር ሰላሙላን እንድታድር ምርጫው ደግሞ ፍትሃዊ ሰላማዊ ሆኖ መሸነፍና ማሸነፍ ያለ ነው። ህዝቡ መብቱ ከራሱ ከጁ ከሆዱ ነው ያለ። ይሄን መብት በሰላም እንዲጠቀምበት ማስተማርና ማስተላለፍ ይገባናል። እኛ እናቶች ያለፈው ታሪክ ወይም ያለፉ የደም መፋሰሶችና መሞት እንዲፈጸም ወይም እንዲደገም ከዚህ በኋላ አንፈልግም። ምክንያቱም የዛ ችግር ተቋዳሽ ቅድሚያ እናቶች ስለሆንን ማለት ነው። ልጆች የኛ ናቸው፣ ባሎቻችን የኛ ናቸው፣ አገር የኛ ናቸው። የጉረቤት ሆነ የአገር ልጆች እንዲሞቱ እንዲቆስሉ እንዲደሙ እንድናዝን አንፈልግም። ምክንያቱም እናንተ ተፎካካሪ ፓርቲዎች አገርን ለመግዛት ቅድሚያ የሀገር ሰው ሰላም መሆን አለበት። ስለዚህ አገር ሰላም እንድትሆን የእናቶችን አደራ ተቀብላችሁ ኢትዮጵያ በሰላም ሁላ በሰላም እንድታድር ታሪካዊ ምርጫ እንድናደርግ የተመረጠውን ፓርቲ ደግፈን ድምጻችን አክብረን እንድንኖር ምኞታችን ነው። ከአማራ ቴሌቪዥን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ አዲስ አበባ ካለው ስቱዲዮ ቀሪ መረጃዎቻችንን ተከታትለን እንመለስ። ጤና ይስጥልን ክቡራን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አማራ ቴሌቪዥን አዲስ አበባ ስቱዲዮ ከዚህ ሰዓት ጀምሮ ዜናዎችን ወደ እናንተ እናደርሳለን። ጋሻው ፈንታሁን ከእናንተ ጋር ቆይታ አድርጋለሁ። ያብሮነት ቆይታችሁ ከኛ ጋር እንዲሆን ጠይቃለሁ። በሽብርተኛ ቡድን ላይ የተፈጸመውን ጥቃት በንጹሃን ላይ እንደተፈጸመ አድርጎ ማቅረብ ተቀባይነት የሌለው ነው ሲል የሀገር መከላከያ ሰራዊት አስታወቀም። በትግራይ ክልል ከመቀሌ 25 ኪሎ ሜትር ርቀት ላይ በሚትገኘው ቶጎጋ በተባለች ቦታ የተፈጸመው የአየር ጥቃት ሽብርተኛ ቡድኑን ኢላማ ያደረገ ነው ሲል የኢፌድሪ መከላከያ ሰራዊት የህዝብ ግንኙነት ዳይሬክተሩ ኮሎኔል ጌትነት አዳነ ተናግረዋል። በውጊያ ፈርሶ የነበረ ኃይል አሁንም በሚነዙት ፕሮፖጋንዳ እየተታለለ ከቆላ ተምቤን ወጥቶ ሰኔ 15 ይሄንን ቀን አስምሩልኝ ሰኔ 15 የሰማዕታትን ቀን እናከብራለን ብሎ የተሰበሰበ ኃይል ነበር። በተለይም ጄኔራል ምግበ የሚባል እመረዋለሁ የሚልን ጦር ሰብስቦ የሰማዕታት ቀንን ያከበረ ነበር። በተደረገው ጥናትና ባገኘነው ጥብቅ መረጃ አውሮፕላኖቻችንም አይን ስላላቸው የትኛው የታጠቀ ነው የትኛው ሲቪል ነው የሚለውን በደንብ ስለሚለዩ ዘመኑ የቴክኖሎጂ ስለሆነ ይሄንን ኃይል ነው እርምጃ የተወሰደበት። በጣም ውጤታማ ስራ ተሰርቷል። ጀግናው አየር ኃይላችን ውጤታማ ስራ ሰርቷል። ሲቪል በመልበስማ ጄኔራል መኮንኖች የነበሩ ከዚህ በፊትም ፖለቲካ አመራሮች የነበሩም አሁንም ሲቪል ለብሰው እኮ ነው የሚወጡት። ሊተሪ ልብስ አላቸው እንዴ? ወታደራዊ ልብስ አላቸው እንዴ? የለም። እንኳን የታችኛው ያንን ወታደራዊ ልብስ ሊያገኝ ይቀርና
سلازي سينكاسا كاسو يتغراي سراويت سيمتو يتغراي سيبيليان يميهونو بات الدليل غبي علي تدب الدبن يالوت دبدبو يتكايدو كا 9 ساعات بوحالان يتغراي غبيوچم بلوت با ايتيوبيا لو غطرا ما كبابي غبيا كذا بوحالا غبي اينورم ወደ የቦታው ስለሚመለስ በጊዜ ነው የሚበተን ግን ይሄንን ገበያ የተጠቀሙበት ካውዜን የሰኔ 15 ጭፍጨፋ ጋራ አያይዘው አሁንም ተጨፈጨፍ ዳግም እንደዚህ ተደረገ ብለው ጥርሳቸውን በነቀሉበት ያሰት ፕሮፖጋንዳ አሁንም ሰው ለማነሳሳት የሚያደርጉት ሙከራ ነው ያሽባሪ ቡድኑ የጦር መሳሪያና ወታደሮችን ማርከናል ያሉት ሐሰት ነው ሲሉ ያስተባበሩት ኮሎኔል ጌትነት መንገዱ ሁሉ ስለተዘጋባቸው ዓለም አቀፋዊ ጫጫታ በመፍጠር መንግስት ጋር ለመደራደር የሚፈጥሩት በመሆኑ አይሳካላቸውም ሲሉም ገልጸዋል። ህዝቡ መምታት የለበትም ህዝባዊ ሰራዊት ነው እነሱ ባሰለፉት በተገደደ ቁጥር ያንን ወጣት መምታት የለብኝም ብሎ ራሱ መከፈል የሌለበትን መስዋዕትነትም ጭምር እየከፈለ ይገኛል። ህዝብን በማስገደድ በማታለል በተለይም ደግሞ በፕሮፖጋንዳ በማመስ የሌለ ነገር በመፍጠር ድል አስመዝግበናል ይያሉ ማስጨፈር ታይዘውታል። እነሱ ግን ሲሉን ነበር ጦርነቱን ህዝባይ እናደርጋለን ቀጠናዊ እናደርጋለን አንዳንድም በሮኬትም ጭምር እየጋበዙ ይሄንን ለማድረግ ምኞት ነበራቸው ፍላጎት ነበራቸው። አሁን ያለው ወደ ውጭ አይወጡ መስመሮች ተዘግቷል በጅቡቲ ማይሄዱም በሱዳን ማይሄዱም ይሄንን እንደማይወጡ አረጋግጠዋል። ጊዜ እንዳይወስዱ በሰባት ወር ከዋሻ ሲወጡ ምን እንደሚመስሉ አይተናል። አንዳንዴ ሞራል ቢኖር እንደዛ ተሆኑ አይወጣም። አንዳንድ የዋሆች እንደዚህ ሆኑት ላላማ ጽናት ነው ይሉናል። ከጃቸው ላይ ያለ የንጹሃን ደምና የዘረፉት ሀብት እንጂ መውጣት ቢችሉ ኑሮ እንደ ልጆቻቸው እንደ ቤተሰቦቻቸው መውጣት በቻሉ ነበር ያላቸው አማራጭ ነው። ስለዚህ ያላቸው ቀዳዳ ምንድነው ያደረጉ ያሉት ነው። ይሄንን ጫጫታ በመፍጠር እየውኛለን እንደ ድርጅት አለን እየተንቀሳቀስን ነው ያለ መንግስት ድረስልንና ከነወንጀላችን ከኢትዮጵያ መንግስት ጋራ አደራድረን ለማለት የሚደረግ ጥረት እንደሆነ ልንገነዘብ ይገባል እንጂ ጦርነቱ ህዝባዊ እናደርጋለን ቀጠናዊ እናደርጋለን የሚለው ተረት ተረት የከሸፈ ጉዳይ ነው። ህዝብን ያታለለና ያስገደደ በዚህ ሁኔታ ቀጥላለው ካለ ግን ረስተውት ከሆነ እንዲያሳውሱት መከላከያ ሰራዊት በሙሉ አቅሙ ጠንካራ ርምጃ በመውሰድ እንደተለመደው ዳግም ክንዳችን እናቀምሳቸዋለን። ይህ አሁናዊ ጫጫታ የኢትዮጵያ ህዝብ ሰላማዊ ምርጫ በማድረጉ ህዝባችንና ወዳጅ ሀገራት ይሄንን ድል እንዳያጣጥሙት አጀንዳ ማስቀየሪያም እንደሆነ መታወቅ አለበት። የትግራይን ህዝብ ሰላም ለማስጠበቅ ሰራዊቱ ለት ከቀን በትጋት ያገለግል እንደሆነ የተገለጸ ሲሆን ህዝቡም የውሸት ፕሮፖጋንዳ በመስጠት የሚያደናግሩትን ኃይሎች መለየት እንዳለበት ማሳሰቡን ጽዮን አበበ ያደረሰችን ዘገባ ያመለክታል። በሰሜኑ የኢትዮጵያ ክፍል የህግ ማስከበር ሂደቱን ተከትሎ የሚነሳውን የሰብአዊ መብት ጥሰት በተመለከተ የአፍሪካ ሰብአዊ መብት ኮሚሽን ያወጣውን መግለጫ ተቀባይነት የሌለው ነው ሲል የውጭ ጉዳይ ሚኒስቴር አስታወቀ። ሚኒስቴሩ በሰጠው ሳምንታዊ መግለጫው ስድስተኛው ሀገራዊ ምርጫ ሌሎች የአፍሪካ ሀገራትን ሊያስተምር የሚችል ሆኖ ተጠናቋል ብሏል። አየለ መስፍን ተጨማሪውን አዘጋጅቷል። የውጭ ጉዳይ ሚኒስተር ከሩሲያና የተባበሩት አረብ ሀገራት ጋር ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስተር አቶ ደመቀ መኮንን ያደረጉትን ውይይት በስኬት ባነሳው ሳምንታዊ መግለጫው በዲፕሎማሲያዊ ዘርፍ የተገኙ ድሎችን በኢኮኖሚ ፖለቲካና ዜጋ ተኮር ዲፕሎማሲ ዙሪያ ለጋዜጠኞች ማብራሪያ ሰጥቷል። በመግለጫው በኢትዮጵያ በሰሜኑ ክፍል በህግ ማስከበር ወቅት አለ በሚል የሚነሳውን የሰብአዊ መብት ጥሰት ለማጣራት የአፍሪካ ሰብአዊ መብት ኮሚሽን ያወጣው መግለጫ ተቋሙ በግሉ የሚያደርገው ሳይሆን ከሌሎች ዓለም አቀፍ የሰብአዊ መብት ተቋማት ጋር ነው ማድረግ ያለበት ካልሆነ ግን በኢትዮጵያ በኩል ተቀባይነት አይኖረውም ብለዋል የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ። ይሄ የአፍሪካ የሰብአዊና የሰው መብት ኮሚሽን በግሉ እዚህ ሰብአዊ መብት ጥሰትን ለመመርመር ያቀዳቸውን የሥራ እቅዶች ነበር የሚያሳየውና ይሄ የተሟላ ሊሆን የሚችለው ከሌሎች
ባለ ጉዳዮች ጋር በመሆን ነው በኢትዮጵያም በኩል ሆነ ከበሌላ በኩል ካሉት ማለት ነው የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽንንም ጨምሮ ነገር ግን ማከሉ ለብቻው ለማድረጋ ያቀዳቸው ነገሮች ተገቢ አለመሆናቸውን ነው የተገለጸው የግብጹ አልሐዛር የህዳሴ ግድብን በተመለከተ ያወጣው መግለጫ ታዊነት የጎደለውና የታችኛው ተፋሰስ ሀገራትን የመጠቀም መብት ያገለለና ወገንተኛ የሆነ መግለጫ ትክክለኛ ያልሆነ ነው ያሉት አምባሳደር ዲና የነን ተመልክቶ የኢትዮጵያ እስልምና ጉዳዮች ምክር ቤት በመቃወም መግለጫ ማውጣቱንም ገልጸዋል። ሰሞኑን ህዳሴ ግድብን በተመለከተ ያወጡት ፍታውነት የጎደለውና አተገብ ያልሆነ መግለጫ ነበር። ለሁለቱ የታችኞቹ ተፋሰስ ሀገሮች በመስጠትና የሌሎችን መብት በፍጹም ማያቅ መግለጫ ነው ወገናዊ የሆነ መግለጫ ነው ትክክለኛ ያልሆነ መግለጫ ነው ይሄን መግለጫ በመቃወም የኢትዮጵያ እስላማዊ ጉባኤ መግለጫ አውጥቷል እሳቸውም ይሄ ከእስልምና መንፈስም ከሰባዊነትም ከሞራልም አንፃር በፍጹም ተቀባይነት እንደሌለው የገለጹበት ሁኔታ ነው ያለው የታላቁ ህዳሴ ግድብ የፐብሊክ ዲፕሎማሲ ስራን ለማጠናከር የከፍተኛ ትምህርት ኮሚሽን መምህራንና ተማሪዎችን በስፋት ማሳተፍ የሚችል ተቋም በውጭ ጉዳይ ሚኒስቴር መስሪያ ቤት ተቋቁሟል ያሉት አምባሳደር ዲና የተቋሙን ስራ መጀመር የውጭ ጉዳይ ሚኒስቴር የውሃና ኢነርጂ ሚኒስቴር እና የከፍተኛ ትምህርት ኮሚሽን ከፍተኛ አመራሮች ተገኝተው የተቋሙን ስራ መጀመር አብስረዋልም ብለዋል። ህዳሴ ግድብ ዙሪያ የፐብሊክ ዲፕሎማሲ ስራን ለማጠናከር ምሁራኖችንና የምሁራኖችን በተለይ የከፍተኛ ትምህርት ኮሚሽን ምሁራኖችንና የተማሪዎችን በስፋት ሊያንቀሳቀስ የሚችል አንድ ማዕከል እዚሁ ዋና መስሪያ ቤት ውስጥ በዚህ ባለፈው ሳምንት ተከፍቷል ተቋቁሟል ማለት ነው። ማዕከሉ የከፍተኛ ትምህርት ተቋማት በፐብሊክ ዲፕሎማሲ ረገድ የሚሰሩትን ስራ እንዲጠናከር የሚያስተባብር ማዕከል ነው። ኢትዮጵያ ለስድስተኛ ጊዜ ያካሄደችው ምርጫ ሌሎች ሀገራት ሊማሩበት የሚችልና የሀገሪቱ ዜጎች የምርጫ ተሳትፎና ጽናት ሊማሩበት የሚገባም ነው ያሉት አምባሳደሩ የአፍሪካ ምርጫውን ሲታዘብ የነበረው ቡድን ምርጫው ፍትሐዊና ሰላማዊ መሆኑን መናገራቸውን አምባሳደር ዲና ይናገራሉ። ስድስተኛ ሀገራዊ ምርጫ በሀገራችን በዚሁ ሳምንት በተሳካ ሁኔታ ተካሂዷል። የህዝባችን ተሳትፎ ታላቅነት ለዚህ ምርጫ ያለ የሰጠው ግምትና አክብሮት ጽናት ሪሊ ሌሎችም አገሮች ጭምር የሚማሩበት ነው ማለት የምርጫውን ሲታዘብ የነበረው የአፍሪካ ኮሚሽን ሲታዘቡ ከነበሩት በርካታ ወገኖች መካከል ሌሎችም ተቋማት አሉ እንደ አፍሪካን ስታንድ ባይ ፎርስ የመሳሰሉት የምርጫ ተዘቡት በርካታ ታዛቢዎች ከተለያዩ ዓለም አቀፍ መጥቷል። እዚሁ የአፍሪካ ኮሚሽን ታዛቢ ቡድን መግለጫ ሰጥቷል ይህም መረጃ እንዳላቸዋል። በሳውዲ አረቢያ በእስር ቤት የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያንን በሁለት ሳምንታት ውስጥ ወደ ሀገራቸው ለመመለስ የሚያስችል ቲም ተቋቁሞ እየሰራ መሆኑን በሳምንታዊ ጋዜጣዊ መግለጫ የውጭ ጉዳይ ሚኒስቴር አስታውቋል። የምርጫ ውጤት ምንም ይሁን ምን ውጤቱን በይሁንታ እንደሚቀበል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አስታወቀም። ከምርጫው በፊትና በምርጫው ዕለት ገጠሙኝ ያላቸውን ችግሮች ለምርጫ ቦርድ ማሳወቁንና ውሳኔውን እየጠበቀ መሆኑን ፓርቲው በሰጠው መግለጫ አስታውቋል። መግለጫውን የተከታተለው ባልደረባችን በለጠ ታረቀኝ ነው። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ስድስተኛውን ሀገራዊ ምርጫ አስመልክቶ መግለጫ ሰጥቷል። የፓርቲው ዋና ጻፊ አቶ አበባ አካሉ ከምርጫው በፊትና በምርጫው ዕለት ችግሮች ገጥመውናል፣ ችግሮችንም ለቦርዱ አሳውቀናል፣ የምርጫውን የመጨረሻ ውጤት እስከሚያሳውቁን እንጠብቃለን። ስድስተኛው ሀገራዊ ምርጫ የመጨረሻ ውጤት እስከሚገለጽ የምንጠብቅ ሲሆን ቅድመ ምርጫና በምርጫው ኢዜማ በተወዳደረባቸው በርካታ የምርጫ ክልሎች ያጋጠሙትንና በየሰዓቱ ለምርጫ ቦርድ ያሳውቀናቸው በሕግ አግባብ እየጠየቅን ከዚህ ምርጫ ማግስት ጀምሮ የድርጅቱን መዋቅር ይበልጥ በማጠናከር ወደ ስራ የገባን መሆኑን ለማሳወቅ እንወዳለን። በምርጫ ሂደት የተገኘውን ውጤት ልምድ፣ የሰው ኃይል፣ ልዩ ልዩ ግብዓቶችና ወዘተ የመሳሰሉትን ፓርቲውን ይበልጥ ለማጠናከር መጠቀምና ድርጅቱን በጥንካሬ ለመምራት በየደረጃው የሚገኙ የፓርቲው አመራሮች፣ አባላትና ደጋፊዎች ከዚህ ምርጫ ማግስት ጀምሮ ብርቱ እንቅስቃሴ እንዲያደርጉና
በቀጣይ ለሚያጋጥሙን አገራዊ ጉዳዮችና ሰላማዊ ለሆኑ የትግል እንቅስቃሴዎች ራሳችንን እንድናዘጋጅ የከበረ ጥሪ ማስተላለፍ እንሻለን። የፓርቲው ሊቀመንበር አቶ የሽዋስ አሰፋ ኢትዮጵያ በስድስተኛው ምርጫ ማግስት ባንዴ ዲሞክራሲያዊ ሀገር ትሆናለች የሚል ተስፋ የምንጠብቅ አይደለንም። ዲሞክራሲ መሰረት ይጣልባታል እንጂ ከምርጫው በፊትና በለቱ ከ400 በላይ ችግሮች አጋጥመውናል። ለምርጫ ቦርድ ማሳወቀናል ውሳኔውን እየጠበቅን ነው ያሉት። የዚህ ምርጫ ማግስት ኢትዮጵያ ዲሞክራሲያዊ ሀገር ትሆናለች የሚል ህልምም ቅዠትም ምኞትም አልነበረን። ግን የመጀመሪያው መሰረት ይጣላል የሚል ተስፋ ግን ነበር። ስለዚህ ይሄ ምርጫ ለዛግዟል አላገዘም አሁን ላይ ሆኖ መናገር አይቻልም። በጣም በብዙ ችግሮች የታጀበ ነው የነበረው። ይሄንን ግን በመሃል ዳኛ አድርገን ያስቀመጥነው ምርጫ ቦርድ ከመግለጹ በፊት እኛ ምንም ማለት አንችልም። ያጋጠሙን ችግሮች በአጠቃላይ ከ410-20 በላይ ኬዞች ወደ ምርጫ ቦርድ ልከናል። በአዲስ አበባም በደቡብም በአማራ ክልልም ያጋጠሙን ችግሮች አስተላልፈናል ለምርጫ ቦርድ እና ለምርጫ ደህንነት ኮሚቴ ለሚባለው በመንግስትም ለተቋቋመ። ስለዚህ የዚህን ውሳኔ የምንጠብቅ ይሆናል። ከዛ በኋላ ግን እንደ ትልቅ ፓርቲ ኃላፊነት እንደሚሰማው ፓርቲ በጥናት ላይ የተመሰረተ ረጅም ጊዜ ልንናገረውና ሊጠቀስ የሚችል የኢትዮጵያን ህዝብ የሚመጥን ፓርቲውን የሚመጥን መዋቅሩን የሚመጥን አቋም እናራምዳለን። እስከዛ ድረስ ግን ኢትዮጵያዊና ኢዜማዊ ጨዋነታችን እንደቀጠለ ይሆናል ማለት ነው። የፓርቲው ምክትል ሊቀመንበር አቶ አንዱ አለማራጌ በበኩላቸው ኢዜማ ያን ጊዜ ምርጫ ፓርቲ ብቻ አይደለም፣ ፓርቲው የሚፈልገው የድል አክሊል መጫን ብቻ ሳይሆን የህዝብን ድምጽ አክብሮ እንደ መልካም አጋጣሚ ይጠቀምበታል፣ ትግሉንም አጠናክሮ ይቀጥላል። ለዘመናት ሊበራለት ያልቻለ ሊነጋለት ያልቻለ ሀገር ነው። ስለዚህ ይሄን የጥፋትን የውድቀቱን ሽክርክሪት ደግሞ ወደ በጎ ሽክርክሪት ለመቀየር አልሞ የሚሰራ ድርጅት ነው ኢዜማ። ስለዚህ በእኛ በኩል የድል አክሊል መጫን ብቻ ሳይሆን ህዝብ ካልመረጠን ደግሞ ያንን ደግሞ በጸጋ የመቀበል ብቃቱ አለን። ዲሞክራሲም እንደዛ ነው። ድል ህዝብ ሲሰጠን ያንን የድል አክሊል በጸጋ መጫን እንደምንችል ሁሉ ህዝብ ደግሞ የለም ከእናንተ የተሻለ እኔ የምፈልገው አለ ካለ ያንንም የህዝብ ውሳኔ ደግሞ በጸጋ የማክበር እና የመቀበል ሞዴሎች፣ ተምሳሌቶች እና አርቆ አሳቢዎች ሆነን እንቀጥላለን። ስድስተኛው ሀገራዊ ምርጫ ሰላማዊና ዲሞክራሲያዊ እንዲሆን የህብረተሰቡ ሚና የጎላ እንደነበር የሰሜን ሸዋ አስተዳደር አስታወቀም። እንደ ሀገር ከፍተኛ ውጥረት ውስጥ ሆነን ያደረግነው ምርጫ ለሌሎች ሀገራት አስተማሪ ነበር ብሏል የዞኑ አስተዳደር። ኤልያስ ፈጠነ ዘገባውን አዘጋጅቷል። እዚህም ዛም የሚሰሙ የመፈናቀል ዜናዎች፣ የታላቁ ኢትዮጵያ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌት፣ ሀገር አቀፍ ተቅላላ ምርጫና የውጭ ጣልቃ ገብነት ሀገሪቱን በእጅጉ ሲፈታተኑ የነበሩ ጉዳዮች ሆነው በሚጠቀሱበት ወቅት ኢትዮጵያ ስድስተኛውን ጠቅላላ ምርጫ አካሂዳለች። እንደ ሀገር የጎላ ችግር አልገጠመውም የተባለው ይህ ምርጫ በሰሜን ሸዋ ዞን ደግሞ ሌላ ተጨማሪ የቤት ስራ እንዲሰራ አስገዳጅ ጉዳዮች ነበሩበት። ይህም በአካባቢው የነበረው ሰላም እጦት ነው። ይሁን እንጂ ሁሉም በሰላም ይጠናቀቅ ዘንድ የህብረተሰቡ ሚና የጎላ ነበር ብሏል የሰሜን ሸዋ ዞን አስተዳደር የዞኑ ዋና አስተዳዳሪ አቶ ታደሰ ገብረ ጻድቅ። የምርጫው ስኬታማነት ዲሞክራሲያዊ፣ ነጻና ፍትሃዊ ብቻ ሳይሆን ፍጹም ሰላማዊ ከዞናችን አኳያ እጅግ በጣም በሚገርም ሁኔታ ቀደም ሲል ከነበረው አጠቃላይ ሁኔታ ወጥቶ ፍጹም ዲሞክራሲያዊና ሰላማዊ የሆነ ምርጫ ሊያካሄድ ይችላል የሚል ስጋቶች ሁሉ ነበሩና ይህን ስጋት ሁሉ 100% የቀረፈበትና የተሳካ ምርጫ ያካሄድንበት ነው ብሎ መውሰድ ይቻላል። የጸጥታ ኃይሉ ከህብረተሰቡ ጋር በነበረው ቅንጅት ስኬታማ ምርጫ ተካሂዷል ያሉት አቶ ታደሰም፣ ይህ ማለት ግን ጥቃቅን ችግሮች አልተከሰቱም ማለት አይደለም ብለዋል። አጠቃላይ ከፖለቲካ እንቅስቃሴ አኳያ እዚህም እዚያም ምርጫውን ሊያደናቅፍ የሚችል ፖለቲካዊ ትንኮሳዎች ነበሩ። በገዢው ፓርቲም በተፎካካሪ ፓርቲዎችም በዞናችን ታይቷል። ትንንሾች ናቸው። እነሱን እየተከታተሉ የፍትህ አካላትም የጸጥታ ማክሮችም ከስር ከስር ማረም ችሏል። ለምሳሌ መራ ቤት አካባቢ ቀላል ችግሮች ነበሩ። ይህን በውይይትና በድርድር መፍታት ተችሏል። በሌላ በኩል ደግሞ የምንጃር ላይ እጅ ከፍንጅ ከምርጫ ህጉ ከሚፈቅደው ውጭ እንቅስቃሴ ያደረግ የነበረ ግለሰብ ተገኝቶ ለፍርድ እንዲቀርብ ተደርጓል። መንዝቀያ ላይ የብልጽግና ፓርቲ ቲሸርት ለብሶ እንቅስቃሴ ሲያደረግ
ተገኝቶ እንዲሁ ለህግ ለፍርድ ለተጠያቂነት የቀረበበት ሁኔታ ነበርውና እጅግ በጣም የሚገርም ሁኔታ ነበር የነበረው። የምርጫ ማግስት ላይ ህብረተሰቡ ያሳየው መስከን እጅግ የሚመሰገን መሆኑን የዞኑ አስተዳደር አስተውቋል። ጠቅላላ የምርጫ ውጤቱ በብሔራዊ ምርጫ ቦርድ እስከሚገለጽ ድረስ በትዕግስት መጣበቅ ይገባልም ነው የተባለው። ህብረተሰቡ ወደ ተለመደ የልማት ስራው እንዲመለስ ጥሪ ያቀረቡት ዋና አስተዳዳሪው በችግሮች ውስጥ ሆነን ያደረግነው ምርጫ ለሌሎች አስተማሪ ነበር ብሏል። ይህንም ላደረጉ አካላት ዞኑ ምስጋናውን አቅርቧል። ይሄ ምርጫ በተሳካ መንገድ ላይካሄድበት ይችላል ተብሎ አንዱ የስጋት አካባቢ ተደርጎ ነበር የተወሰደው እነት ለማናገር። ነገር ግን አጠቃላይ ኢትዮጵያን የታደገ አብሮነትን ያቀናጀ ለሌሎች አካባቢዎች ትምህርት የሰጠ ምርጫ የዞናችን መላው ህዝብ አካሄዷል። በዚህም ጥቅል ለህብረተሰቡ ጥቅል ምስጋና አለ። ወጣቶቻችን፣ ሴቶቻችን፣ የንግድ ማህበረሰቡ፣ ጠቅላላ ማህበረሰቡ፣ የጸጥታ መዋቅሩ፣ አመራሩ፣ ተፎካካሪ ፓርቲዎች፣ የሃይማኖት አባቶች እና ጠቅላላ የሰሜን ሸዋ ዞን ማህበረሰብ ምርጫው ሰላማዊ፣ ነጻና ፍትሃዊ መሆን አለበት ብሎ እምነት ይዞ በንግግር ብቻ ሳይሆን በተግባር የገለጸው ስለሆነ ከልብ በራሴና በሰሜን ሸዋ ዞን አስተዳደር ስም ላቅ ያለ ምስጋና በያሉበት ይድረሳችሁ ማለት እፈልጋለሁ። የጠቅላላ ምርጫ ውጤት በብሔራዊ ምርጫ ቦርድ ሲገለጽ አሸናፊ የሚሆነው ፓርቲም የሀገሪቱን ጥቅም የሚያስጠብቅ የዜጎችን ጥያቄ የሚያስመልስ መንግስት ሆኖ እንደሚሰራ ያላቸውን ተስፋ ገልጸዋል። ቀና መልካከት እንግዲህ ምንድነው ስንል የተሰጠው ማወቅ መልካም መልካሙን ማሰብ። ሰው ቀና መልካከት ሲኖረው የመጀመሪያው ነገር ማመስገን መቻል ነው። ትልቅ ስኬት ላይ ደረሱ ሰዎች አንዱ የሚያመሳስላቸው ነገር ምን እንደሆነ ታውቂያለሽ? አፍነትን ለመቀበል ምንም ነገር የሚጠይቀው ነገር የለም። የኢትዮጵያውያን የበጎ አለመሆን ምልክት በአብዛኛው ሆዳችን ነው የምንከባከበው። አሉታዊ አመለካከት ካለን አሉታዊ ስሜት ይኖረናል። ለራስ የተወሰነ ጊዜ መስጠት ያስፈልጋል። በቀን ውስጥ ጥበበኛ ትውልድ አገር ይገነባል። ጥበበኛ ያልሆነ ትውልድ የተገነባን ያፈርሳል። ችግሩ ሁላችንም እንደተመለከተው መፍትሄውም እኮ ይመለከተናል። አንዳንድ ሰዎች በጣም ብዙ ነገር ተበድለው ስታወራቸው እየሳቁ ነው የሚነግሩሽ። ምስጋናን የምናውቀው የሆነ ቀን ሲከፋን ወይንም ደግሞ በጣም ስንደሰት፣ ነገር ግን ሰው መሆኑ ብቻ እያስመሰገነና እያመሰገነ እንዲኖር ያደርገዋል። የመልካም አስተሳሰብ ባለቤቶችን መከተል እኮ እኔ ያለኝ መልካም ነገር ከሆነ ሰዎች ነገ ሲመጡ አንዳንድ ነገር መስጠት ብቻ። ስኬት ሲባል ብዙ ጊዜ ቶሎ የሚነሳው ገንዘብ ብቻ ነው። ከዛ በፊት እኮ ብዙ ተምሬያለሁ። ያን ቀን ግን የተማርኩት 15 ቀን ብቻ ነው። ከአማራ ሚዲያ ኮርፖሬሽን አማራ ቴሌቪዥን አዲስ አበባ ስቱዲዮ ለሰዓቱ ያዝናቸው ዜናዎችን በዚያው አጠናቀናል። ዜናዎችን ወደ እናንተ በማድረስ በኩል ጋሻው ፈንታሁን ከእናንተ ጋር ቆይታ አደረኩ። ቀሪ የአማራ ቴሌቪዥን ዝግጅቶች ይቀጥላሉ። በእኔ በኩል መልካም ጊዜ። ከአማራ ቴሌቪዥን የአርብ ማለዳ ሰዓት ዜናችን በዚሁ ተጠናቋል። ሰዓት ዜናውን እየመራው ከእናንተ ጋር የነበርኩት ተሾማ አበበ ነኝ። ስለተከታተላችሁን እናመሰግናለን። መልካም ቀን።